أرى شيء. أبو أنا دوين أبو أنا. أنا من أكبر سلطة. أبو يكرت أبو. من أكبر. يكرت. سلطة. سلطة. እዝጋ የምትመለከቱትን A54 ስልክ ለጓደኛዬ ዛሬ በስጦታ መልክ ልሰጠው ነው ግን ስልኩን ስሰጠው ዝም ብዬ አልሰጠውም እዝጋ እንደምትመለከቱት ስልኩ አዲስ ነው ዛሬ ነው የተገዛው እና ስልክ በጣም ተቸግሯል ጓደኛዬ ማለት ነውና ዝም ብዬ ማልሰጥበት ምክንያት ትንሽ እሱን ፕራንክ አድርጌው ነው ማለት ነው የምሰጠው ይሄንን ቪዲዮ አሁን ሄዳለሁ ስልክ አስደውለኝ ለውና በኖርማል ስልኩ ማለት ነው ስልኩን እንደሚያወራ ሰውዬ እሰብርበታለሁ እና ከዛ በኋላ ደግሞ እሱ ከተናደደ በኋላ ይሄንን ስልክ በጊፍት መልክ እሰጣለሁ ማለት ነው ምናልባት ፕራንክ ሳደርገው ተናዶ እንዳይሰብር ዴቫት ይዟል አንተ እና እነሱ ደግሞ እዛ ጋር ያሉት ከአንድ ጓደኛዬ ጋር በራቸው ላይ ቁጭ ብሎ እያወሩ ነው እነሱ ጋር እንሄዳለን ማለት ነው እና ያዝ ያዝ ከዛን ዮርድ ያቆማል በቃ እሺ ነው ተከተለኝ ተከተለኝ ይሄው እዛ ጋር አሉ ማለት ነው አሁን ሄጂ አስደውለኝ ይሏለሁ ምን እንደሚል እና ያለን እዚህ ውስጥ ነው የምትደበቁት እሺ እናንተ سيدي ماي كرمال من أي طريقة كرمال؟ ليك أنت أركوك من دونه؟ إني أقول أنت بلين أكون، أدي سرقة لين ساتنا. أنا أنا أعرف
አት ጓ ብሎ ሊሆን ሳለ ጓ አንስ ጋ አርዘን ቢያለ አረ ናተ ገበለይ በናት ይሄን እንደረጥ ጫማ ጫማ ይከረጥ ሳለ አና ካለ ስልኩ ታዲያ እንደዚህ እንትን ይበል አንተ ይላካው አት ተቀበል እንዴ ማ አጠረ ያኛውንም ስልክ ሰብስበህ አስጠውቃ የትና ነው ለግና አጤን ያረከ በረከት ያው እንግዲህ ቪዲዮን እንደምታዩት ነው ማካችንም ውልቅልቅ ብሏል ልክ እዚህ ጋር ጀለ እንደምትመለከቱን ጀርባይ ላይም ጠባሳ አለ ማለት ነው እንቢ ብሎ ስልኩን ተቀብሎ ይላል ቀረጸው አዙሮ አዲ ወርጅ አዎ እዛ ጋር የምትመለከቷቸው ይዞት ሄዷል ማለት ነው እንዳደውል ብሎ ከዚህ በኋላ ዝም ብለ ያዘኝ እንት ልበል ላውጣው ከዚህ ውስጥ የተሰበረው ስልኩ ክዳኑን አገኘሁት አይው ክዳኑ እዚህ ጋር ነው በቃ የበፊቱ ስልክ ክዳኑ ብቻ ነው ሊገኝ የቻለው ፋይሉ እንዴ ሊገለበጥ ነው ታዲያ ስላለ ስማ እኔ ስልኩ መሰበሩ ሳይሆን ስልኩ ውስጥ ያሉ ፋይሎች ናቸው የሚያሳዝኑኝ ይበላ